ሰናይ ሰናይ የሺማርት የአይንዎ ሲሳይ ምርጥ ጥሬ ስጋ በደም ባለኛጋ የሺ ጤፍ እንጀራ ዝናው የሚጠራ ለባልትናው ጤት የሺናት እመቤት የሺማርት ብቅላለ ነጻ መጠጥ አለ ጣፋጭ ኬክ የሺማርት ያማርጡ በአይነት በጣም ለቸኮለ ድራይቭ ትሩ ማለ የሺማርት ከገዙ ያተርፋሉ ብዙ ለፍጥነት ለጥራት ምን ጊዜም የሺማርት እሺ መከራይ ከፈለጋችሁ ተራ በተራ እናግሩኝ እንከራያለን አንተ እንከራያለን ያልከው እንዴ አንተ ኮነ እንከራያለን ያልከው አዎ እንከራያለን እንከራያለን ምንም ችግር የለም እንዴ እንያ አንተ ምን ሆነ ሰውነቷን አይታየው እንደ ሀገራችን አክቲቪስቶች ያበጣብጣሉ የሀገራችን አክቲቪስቶች ያበጣብጣሉ እንዴ ቀላል ያበጣብጣሉ እንዴ ሳቢ የሚሸቅሉት በእኛ አይደል እንዴ በጥብጥ በመፍጠርም ገንዘብ ይገኛል ማለት ነው ቀላል ይገኛል እንዴ ያልተሞከረች ቢዝነስ ታላ ለምንኛ አንጀምራትም እንጀምራታለን አያያውራኝ እንጂ ስማሙል ደንፈስ ቅዱስ አስቲ አረ ምን አይነት ማይገፋ ሰውነት ያዝ አንተን ስንት አመት አየው ስንት አመት አየው እሺ አየው ምን ገና አዲስ ያላየው ትልይበት እንጂ አባባ ነው ቀደም አረ ልጅ የተባረክ ሰውነት ይፍቻለም ትልቅ አምሮሽም ትልቅ ነው 4000 ብር መክፈል ይችላል አባባ ባመት ኮነ ይችላል አልበላ ማልጣም ብዬ ጡረታ ያነጥራክኝ ቦር ነው አባባ 3500 ነው ይትከፍልኛልሽ አባባ
ስሚ ይሄ ቤት ግን አይሆነኝም። መች ገብተሽ አየሽው? ገብቼ ባላየውም የቤቱን ባለቤት አይቻታለሁ። እና ከዚህ በፊት አቂያታለሽ? እሷን ባላቃትም የባለቤቴን ጸባይ ጠንቅቄ አውቀዋለሁ። እሱ ሰኔም ጠንቅቄ አውቀዋለሁ። የት አባሽ ታውቂያለሽ? አንቺ ምን አባሽ ገና ቤቱ ሳይገኝ ከሸፈ እኛ እንገባበታለን። ማይ እንዴ አንተ ምን ሆነሃል? በቀን ሁለት ቤት እንከራይ ነው? ያንን ቤት ምን እናደርገው ነው? ወይኔ አረ በእናትህ አታስፎግረን። አንተ ልጅ ልጅቷን በደንብ አይታታል? በቃ ያንን ቤት ዛሬውኑ እንለቃለን። እሺ ደሞ እኮ ቀብድ ነው እንጂ ከፈልንበት ምን አልገባንበት አልኖርንበት አይደል? አረ እንቀለም ማለት ነው። ይዟለን እኛ እንገባበታለን። እንደውም በምንድን ዶላር ነው? በዶላር ነው ያዘው። ምን ዛሬ ኖርሻል? እዳ ስረዛስ መሰላችሁት እኮ እናንተ ናችሁ ተከራዮች? አዎ እኛ ነን። ዲያስፖራ ናችሁ? ያ አዎ። እኔም እንደዛው። ያ እሺ እንዴ በቃ ጋይስ ምን ሆናችሁ? አልተመተኑ አንዴ ከፈልንበት እኮ በዶላር ሹዋ አርገን ከፈልንበት እኮ ላጠበላ ምንድን ነው በሰው ዕቃ ችክ ማለት። እሺ ያው በቃ እንዴ ነው አልጋ ደርሰናል። ያው የተስማማ ነው አይደል? ዘርዝራችሁ ታመጡልኛላችሁ? እንደዚህ እንደቋመጥንበት እያየሽ መቼም ለሌላ ሰው አሳልፈሽ አትሰጪውም አይደል? ምን ነው አንተ ምን ነው አሁን እቺ ልጅ እንደዚህ መታረክ ትመስላለች? እኔ ቃል አላት ነው ወይ አታረክ? እንደዛ አታረጊ ማለት ወይ? ብዙ ባላለ። ዋው ዋው ማየ ብዙ ነሽ ነው ስማ። እናቴ ዝም ነው ብዙ እናቴ አስታወሽ ብዙ ነገር አስታወሽኝ ብዙ። ዋው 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 እነትም ብዙ ብዙ ተባዙ ያለው ይሄን ነው እኮ። እኔ ደግሞ ያው ጆኒ ይባላለሁ። ጆኒ ማለትም ትችያለሽ። ያ በቃ ለኛም ጊዜ ስተል እንጂ ብዙ ይባላለሁ። ምን ነው ጎራው? ወይ ጎራው ይባላለሁ። ይስታል። ለዛ ነው ይስታል። ብዙ እንትናት እና ደግሞ አክቲቪስት ነው። አክቲቪስት ወንድም አለው። ያው እዚህ ሀገር የሚነሱት ትላልቅ የሆኑ ግጭቶች የሱ እጅ አለበት። አባ የሱ ስለሽ የወንድሙ እጅ አለበት። ወንድምየው እንደዚህ ውጪ ነው ያለው። ማኒፌስቶ ምንድነው ቢባል ራሱ ማጋጨት ነው የሚለው። አንተ ምንድነው የምትለው? ያ ስለአንተ እየነገርኳት ነው። ያው በቅርቡ ወንድሙ ይጠራውና አሜሪካ ይሄዳል። ያው ገብቶሻል። እኔ ዜጋ ነኝ። አንድ ግሬን አሜሪካ አንድ ግሬን ኢትዮጵያ አርጌ ነው የምንቀሳቀሰው። አዎ ጎራው። አቤት ተው። ምን ነው? ሁለት እግር አለኝ ተብሎ ሁለት ሀገር አይረገጥ። በጦርነት በምንም አንዱ ሊመታ ይችላል። እሺ ያ አካል ጉዳተኛ መሆንም አለ። ታዲያ ገብታችሁ እንዴ? አንቺ ብዙ ምንድነው? ምን እየሰራሽ ነው? ምን ማለትሽ ነው እንዴ? እንዲኮ ስትይ እኔ አራቅሽን ነው የሚመስለኝ። እኛኮ ቤተሰብ ነን። አንቺ አየሽው ማለት እኛ ማየ ነው ማለት ነው። አይ እኔ ሳላያምኜ ብዙ መባል አልፈልግም። እሺ ይቅርታ። እኔዋ ኦኬ። ኑ ተከተሉኝ። እሺ አንተ ምን ሆነሃል? እስቲ ልቀቀኝ። ገና ቤቱን ሳንከራይ አይኔን ካያስከኝማ ነገ ደመረ እንዳጨርሰው። እንዴ ኑ እንጂ ለሁለታችሁም ይበቃል። ምኑ? ቤቱ። ኧረ ምኑን ሰጠሽ የኔ ዓለም ማራለሽ። ኧረ ምኑን ሰጠሽ የኔ ዓለም ማራለሽ። ኧረ ምኑን ሰጠሽ። አዲስ አበባ የአፍሪካ መቀመጫ ናት የሚሉት ይሄንን ይሆን እንዴ? እንዴ ትቀልዳለህ እንዴ? አሁንማ የተባበሩት መንግስታት መቀመጫ ለማድረግ እንሰራለን። እንሰራለን።